ሰላም ሰላም፣ እንዴት አላችሁ? ዛሬ ይዤላችሁ የመጣሁት ኤክሰል ላይ ድሮፕ ዳውን ሊስት እንዴት ማስገባት እንደምንችል፣ ዳታችን እንዴት አናላይዝ እንደምንችል፣ በፍጥነት ቻርት እንዴት መስራት እንደምንችል ከቴብላችን፣ እንዲሁም ፒቮት ቴብል እንዴት መስራት እንደምንችል ነው። ተከታተሉኝ። በመጀመሪያ ኢንሰርት ድሮፕ ዳውን ሊስት እንዴት ማድረግ እንደምንችል እኔ እዚህ ጋር አንድ ከዲፓርትመንት በታች ያሉትን ሙሉ ሰሌክት አደረጋቸውና ዳታ ወደ ተባለው ታብ ላይ እንሄዳለን። ዘይን ዳታ ቫሊዴሽን የሚለውን እንነካለን። ካለው ስር ኤኒ ቫሊዩ የሚለውን ትተን ሊስት እንዲሆን አደርጋለሁ። ከዛ ሶርስ ላይ የምፈልጋቸውን ነገሮች እጽፋለሁ ማለት ነው። ከዛ ኦኬ እንጫናለን። ከዛ አሁን እዚህ ጋር መተን የፈለግነው ለምሳሌ አሁን ምንድን ነው ቢፍ ምንድን ነው ብንል ሚት እንደዚህ በቃ ዝም እያለን መሙላት እንችላለን ማለት ነው። ለሁሉም ጋር ይመጣል ማለት ነው። በቀላሉ ይሄን ይመስላል። ዳታችን ለሰው ስንሰጥ ሰው ቹዝ እንዲያደርግልን ከፈለገን በእጁ ታይፕ ከሚያደርግ ለዚህ ድሮፕ ዳውን ሊስት አዘጋጅተን የምንሰጠው ሞር ይቀላል። በሌላ አይነት መንገድ ደግሞ እንዴት መስራት እንችላለን? ለምሳሌ አሁን እዚህ ጋር ሙሉ ዳታችንን ሰሌክት እናደርገዋለን። ዜን ዛው ዳታ ቴብ ታባችን ውስጥ መተን ዳታ ቫሊዴሽን ውስጥ እንገባለን። ኤኒ ቫሊ የነበረውን ሊስት እንለዋለን። እች ጋር ያለችው አንድ ሶርስ ላይ እዚህ ጋር ያለውን አሩን ነካና እነዚህን ሰሌክት እናደርጋለን ማለት ነው። ከዛ መልሰን እችኛዋን አሮ እነካለን። ከዛ ኦኬ ማለት ነው የሚጠበቅብን ይመጣል ማለት ነው። ስለዚህ ይሄን ይመስላል። ሙሉ ቦታ ሊስት ታዩት አለ። በቀላሉ ከምንጽፍም እዚህ ጋር ማስቀምጠን እንመጻፍ ወደ ድሮፕ ዳውን ሊስታችን እንዲገባ ማድረግ እንችላለን። ዳታችንን ኩክሊ እንዴት አናላይዝ ማድረግ እንችላለን ወደሚለው ነው አሁን የመጣ ነው። እሱን ለማድረግ መጀመሪያ ቴብላችንን ሙሉ ሰሌክት ማድረግ ይጠበቅብናል። ከዛ በኋላ ኮርነር በቀኝ በኩል ያለው ኮርነራችን ላይ ኪው ካናላይዝ የሚባል ይመጣልና ወይም ደግሞ ሾርት ከት ኮንትሮል ፕላስ ኪው መጫን እንችላለን። ለምሳሌ አሁን ዳታ ባር እናስገባ ቢባል፣ ስለዚህ አሁን ዳታችን እንደዚህ በቀላሉ ስናየው የትኛው ትንሽ ብር እንዳለው ብዙ ብር የትኛው ላይ እንዳወጣን በወሮቹ አማካኝነት ማየት እንችላለን ማለት ነው። ይህን ያደርገን ደግሞ እናጥፋው ማለትም ክሊር እናደርገውና ቀጥታ ቁጥሩ ብቻ ይቀመጥ ካለን ደግሞ መልሰን እዚሁ ጋር መተን ክሊር የምትለውን መጫን እንችላለን ማለት ነው። ስለዚህ አሁን የተለያየ አይነት ነገሮችን መስጠት እንችላለን። አሁን እዚህ ጋር ቫሊዋቸውን በክለር ማድረግ እንችላለን፣ አይከን ሴት ማድረግ እንችላለን፣ እያንዳንድ ነገሮችን መቀየር እንችላለን። ስለዚህ ዳታችንን ቴብል ውስጥ ያለውን ዳታ በቀላል መንገድ አናላይዝ ማድረግ እንችላለን ማለት ነው። በመቀጠል የምናየው ቻርት እንዴት ከቴብላችን ላይ ቻርት መስራት እንችላለን ሲሆን እዚህ ጋር የሚጠበቅብን ምንድን ነው? የፈለግነውን በቀኝ በኩል ያለው ከአመተ ምህረቱ ሳይሆን ያኛው ኮንፈረንስ ከሚለው ላይ ሄደን እናካለን። ከዛ ኢንሰርት የሚባለው ቴብላችን ላይ ወይም ታባችን ላይ ከላይ ካለው ላይ እንገባ እና ሪኮመንድድ ቻርት የምትላለች እሷን እናካለን። ከዚህ በኋላ የትኛውን እናድርገው የሚለው ነው። ለምሳሌ አሁን ሁለተኛውን ሴሌክት እናድርግ። ስለዚህ ቻርታችንን የፈለግነው ቦታ እንዲቀመጥ ይዘነው ማንቀሳቀስ እንችላለን ማለት ነው። እንደዚህ ማንቀሳቀስ እንችላለን ለብለ ሴሌክት አድርገን። ስለዚህ ኖርማሊ በ2017 500 ነው። ስለዚህ እዚህ ጋር አለ በ2018 800 ነው። ኮንፈረንስ ላይ የተገኙ አቴንዳንስ ሰዎች ይሄን ይመስላል። ስለዚህ አሁን ከዚህ ላይ ደግሞ ምንድነው ለምሳሌ ምን መጨመር እንችላለን? ሊኒየር ስታ እንዴት የሚሄደው ለሚለው ለምሳሌ አሁን እዚህ ጋር መተን ቻርት ዲዛይን ላይ አድ ቻርት ኤለመንት የሚላለ እሱ ጋር ሄደን ትሬድ የሚል እና ከዛ ሊኒየር ከሆነ እንደዚህ እንዲሄድ ማድረግ እንችላለን። አስፈላጊ ከሆነ ኤክስፖኔንሻል የሚሄድ የሚፈልግ ከሆነ ሌላ እንደዚሁ አድ ማድረግ እንችላለን፣ እንደዚህ መቀያየር እንችላለን። ስለዚህ ቻርታችንን በዚህ መንገድ
ለሰው በቀላል በሚገባው መንገድ ፕሬዘንት ማድረግ እንችላለን ማለት ነው። ፒቮት ቴብል እንዴት መስራት እንችላለን? ወደሚለው ስንገባ የመጀመሪያው ፒቮት ቴብል ለመስራት እንደምን እናደርጋለን? ዳታችን ላይ ሰለክት እናደርጋለን። መልሰን እንሄዳለን ኢንሰርት የሚለው ላይ እንሄድና ፒቮት ቴብል የሚለው እንነካለን። እዚህ ሙሉ ቴብላችንን ሰለክት አድርጎልናል። ምን ይላል እዚህ ጋር? ኒው ወርክሺት። ሌላ ተጨማሪ ወርክሺት እንፍጠር ወይ ፒቮት ቴብሉን ብቻ የሚያወጣልን እዚህ እኛ እዚህ ጋር የምንፈልገው ምንድነው? ኤግዚስቲንግ ብቻ እንዲሆን ነው የምንፈልገው። ሎኬሽን የቱ ጋር ላድርገው ቢል ለምሳሌ እዚህ ጋር ፕሬዘንት እንዲያደርግ ነው የምንፈልግ። ከፈለጋችሁ ምን ማድረግ ይቻላል? እዚህ ላይ መንካት እንችላለን ወይም ደግሞ መጻፍ እንችላለን። ለምሳሌ F13 እንበለው ነው። ኦኬ ብንል ፒቮት ቴብላችን ይመጣል። ከዛ በስተቀኝ በኩል መምረጥ እንችላለን ማለት ነው። ለምሳሌ ፕሮዳክት ንምረጥ። ከዛ የፕሮዳክቱን አማውንት እንወቅ። ከዛ ይሄን ይመስላል። በአጠቃላይ ቢር ይሄን ያክል ተሽጧል፣ ሶዳ ይሄን ያክል ተሽጧል፣ ወይን ይሄን ያክል ተሽጧል ማለት ነው። ፒቮት ቴብል በቀላሉ መስራት የምንችለው እንደዚህ ነው። ይሄን ይመስላል ለዛሬ ይዤላችሁ የመጣሁት። ጥያቄ ካላችሁ ኮመንት ላይ አስቀምጡልኝ። ሌላ አንድ ነገር እንድሰራላችሁ የምትፈልጉትን ነገር ካለ ኮመንት ላይ አስቀምጡልኝ። ላይክ ሼር ማድረጋችሁን አትርሱ። ሰብስክራይብ ማድረጋችሁን አትርሱ። ኤቭሪ ታይም በለቀቁ ቁጥር እንዲደርሳችሁ ቤተሰቡ መሆን ጀምሮ። አመሰግናለሁ።